የዛሬው ትምህርት ርዕስ የቀድሞ ስም በተለወጠ ህይወት ውስጥ የሚል የቀድሞ ስም በተለወጠ ህይወት ውስጥ የሚል የቀድሞ ስማችን በተለወጠው ማንነታችን ውስጥ ሐዋርያው ጳውሎስ መጀመሪያ ኤፌሶን መጽሐፍን ምዕራፍ 2ን እንዳነበብነው ሲናገር የቀደመን ህይወትና ያሁንን ህይወት ጎን ለጎን እያስተያየ ይነግረናል። ጎን ለጎን የቀደመውን ህይወታችንን ሲገልጠው ምን ይለዋል? ቁጥር 1 ተመልከቱ። በበደላችሁና በኃጢአታችሁ ሙታን ነበራችሁ። ወደ ክርስቶስ ከመምጣታችን በፊት እንኖረው ስለነበረ ኑሮ ሲናገር ምን ይላል? የምትኖሩት በመበደል ነበር። የምትኖሩት በኃጢአት ውስጥ ነበር። ከዚህ የተነሳ እኔና እናንተ አሁን ወደ ክርስቶስ መጥተን ከመለወጣችን በፊት ዛሬ ያገኘነው ማንነት በእኛ ውስጥ ከመፈጠሩ በፊት እንኖረው የነበረ ህይወት የበደለኝነት፣ የኃጢአተኝነት፣ የሞት ህይወት ነበር። ባጭሩ ያለ ክርስቶስ የሚኖር ሰው የሚኖረው ኑሮ ምን አይነት ኑሮ ነው? የበደልና የኃጢአት የሞት ኑሮ ነው ይለናል። በእነርሱም በዛ ዘመን ማለቱ ነው። በእነርሱም በዚህ ዓለም እንዳለው ኑሮ ከኔ ጋር ናቸው ወገኖች። የት እንዳለው ኑሮ እስቲ በዚህ ዓለም ማለት በዚህ ዓለም ሌሎቹ ሰዎች የሚኖሩትን አይነት ኑሮ ሌሎቹ ሰዎች በኃጢአት ማት ውስጥ እንደሚኖሩ እንዲሁ በኃጢአት ማት ውስጥ፣ ሌሎቹ በአመፅ ውስጥ እንደሚኖሩ እንዲሁ በአመፅ ውስጥ፣ ሌሎቹ በርኩሰት ውስጥ እንደሚኖሩ እንዲሁ በርኩሰት ውስጥ፣ በዚህ ዓለም ሌላው ሰው የሚኖረውን አይነት ተመሳሳይ ኑሮ እንኖር ነበር። ዓለም ዛሬ የምትኖረው ኑሮ ምንም ያህል የተሳካ የተሟላ ቢመስል፣ ቤታቸው የሚፈልጉት ነገር ሁሉ ቢኖር፣ ሁሉ በእጃቸው ሁሉ በደጃቸው ቢኖር የሚኖሩት ኑሮ የምን ኑሮ ነው ይለዋል እግዚአብሔር ቃል? የኃጢአተኝነትና የበደለኝነት የሙታኖች ኑሮ ይለዋል። ያለ ክርስቶስ መኖር መሞት ነው። በዚህ ዓለም እንዳለው ኑሮ በማይታዘዙትም ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነው በማይታዘዙ ሰዎች ላይ አሁን ስልጣን ባለው መንፈስ ቁጥጥር ስር ነበራችሁ። የማያምኑ ሰዎች የሚኖሩት ኑሮ በማን ቁጥጥር ስር ነው ማለት ነው? በአየር ላይ ስልጣን አለው የሚባለው የርኩሱ መንፈስ ያሰማራቸው መናፍስት ቁጥጥር ስር ናቸው። በራሳቸው ፈቃድ ውስጥ አይደለም የሚኖሩት። በእግዚአብሔር ፈቃድ ውስጥ አይደለም የሚኖሩት። በአየር ላይ ስልጣን እንዳለው መንፈስ አለቃ ሐሳብ አሁን ነገሩ ግልጽ እንዲሆን እንዲህ ላሳያችሁ። የእግዚአብሔር ቃል ኤፌሶን ምዕራፍ 6ን ሄደን ስንመለከት ስለ መናፍስ ሲናገር ምን ይላል? በሰማይ ስፍራ ያለ የክፋት መንፈሳውያን ሰራዊት አለቅነትና ስልጣናት ኃይላት ይላል። በሌላ አማርኛ በምድር ላይ ሰራዊት አለ፣ ወታደር አለ። ተራው ወታደር ላይ 10 አለቃ አለ። 10 አለቃው ላይ 50 አለቃ አለ። 50 አለቃው ላይ 100 አለቃ አለ። 100 አለቃው ላይ ሻለቃ አለ፣ ሻምበል አለ፣ ኮሎኔል አለ፣ ጀነራል እያለ ይሄዳል። ከዛ የሀገር መሪ ጠቅላይ ሚኒስትር ይለዋል፣ ፕሬዝዳንት ይለዋል። ልክ እንደዚሁ እርኩሳን መናፍስ መዋቅር አላቸው። በአየር ላይ ተቀምጦ በእነሱ ላይ ሁሉ ስልጣን ያለው ዋናው አለቃቸው በሚፈልገው መንገድ ነበር የምትኖሩት። ዛሬ በዓለም ውስጥ ያሉ ሰዎች የሚኖሩት በአየር ላይ ተቀምጦ ዓለምን ግራ በሚያጋባው የእሱን እርኩሳን መናፍስ በየቦታው እየላከ ፈቃዱን እንዲፈጽሙ ሰዎችን እንዲገፋፉ በሚያደርገው እርኩስ መንፈስ ሐሳብ ቁጥጥር ስር ናቸው ሰዎች። በጌታ በኢየሱስ ስም ሥራው ይፍረስ። የኖራችሁት ይለናል፣ የቀድሞ ህይወት ነው የሚነግረን። ቀድሞ የኖራችሁት ዛሬ በክርስቶስ ናችሁ። ያለ ክርስቶስ በነበራችሁ ጊዜ የኖራችሁት ግን በአየር ላይ ተቀምጦ እርኩሳን መናፍስቱን ስልጣናትን አለቅነትን በመላክ የሚፈልገውን ወደ ማድረግ ይነዳችሁ በነበረው ክፉ መንፈስ ሐሳብ ስር ነው። አንዳንድ ጊዜ ሰዎች አንድ ሰው ቅርብ ጊዜ አይታችሁ ከሆነ ሚስቱንና ሁለት ልጆቹ እስቲ አስቡት፣ ሚስቱንና ሁለት ልጆቹን ከገደለ በኋላ ይህ ሰው የሚኖረው ኑሮ ምን አይነት ነው? እንዲህ አይነት ወንጀል ከሰሩ በኋላ ፖሊሶች ምንድን ነው የሚያደርጉት? ሲዩሳይድ ዋች ስር እንዲኖሩ ይደረጋል ይባላል። ሲዩሳይድ ዋች ማለት ምን ማለት ነው?
ከሰሩት በደል የተነሳ ከሰሩት ኃጢአት የተነሳ በኋላ ላይ ተጸጽተው ራሳቸውን ለመግደል ስለሚጥሩ ራሳቸውን እንዳይገሉ 24 ሰዓት ካሜራ ተደቅኖ 24 ሰዓት ፖሊስ እነሱን ይጠብቃል። ራሳቸውን ሊገሉ የሚያስችላቸው ምንም አይነት ነገር በአካባቢያቸው ላይ እንዳይገኝ ተደረገ። ተፈትሸው ነው የሚገቡት። የግድ ለብሰው የሚተኙት አንሶላ ያስፈልጋል። አንሶላውን ተጠቅሞ ራሳቸውን እንዳያጠፉ ሲዩሳይድ ዋች ይጠብቃቸዋል። ለምን? ገፋፍቶ ያስገድላቸውና ሰይጣን በኋላ ላይ ደግሞ ይከሳቸዋል፣ ይጸጽታቸዋል። ወደ ሌላቸው ሲመለሱ ማነው ገፍቶ ይህን እንዳደረገው ያደርገኝ? እንደዛ ነበር የምትኖሩት፣ ወደ ክርስቶስ ሳትመጡ ነው የሚለን። ከዛ ሰፈር ያወጣን እግዚአብሔር ስሙ ብሩክ ይሁን። እንደዛ ነበር የምትኖሩት። ስሜታችሁ ገፍቷችሁ፣ ፍላጎታችሁ ገፍቷችሁ፣ ምኞታችሁ ገፍቷችሁ፣ ሰይጣን ገፍቷችሁ የምትፈልጉትን እያደረጋችሁ የምታስደስቱት እግዚአብሔርን ሳይሆን በአየር ላይ ቁጭ ያለውን የክፉን ዓለም ገዢ ሰይጣንን ነበር ይለናል። አሁን በአየር ላይ ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁባቸው። የቀድሞውን ኑሯችሁን የተመላለሳችሁት በአየር ላይ ስልጣን እንዳለው አለቃ ፈቃድ ነው። አሮጌ ህይወትን የኖራችሁት፣ የሙታን ህይወትን የኖራችሁት፣ የተበላሸ ህይወትን የኖራችሁት፣ ስራ ደግሞ ሁልጊዜ ስም ይሰጣል። አብሮ ታውቃላችሁ? አይሰጥም? ይሰጣል። ወደ ጌታ ከመምጣታችን በፊት ምናልባት ሰዎች በተለያየ ነገር ሊያውቁ ይችላል። የተለያየ ስም ሰጥተው ሊሆን ይችላል። በመጽሐፍ ቅዱስ ውስጥ እናያለን። የተለያየ ስም ተሰጥቶ፣ ምክንያቱም አይተውናል። ክፉ መንፈስ ነርቶ የሆነ ነገር ሲያሰራል፣ ፈቃዳችን ነርቶ የሆነ ነገር ሲያሰራል፣ ሰዎች አይተውናል። ላዩት ነገር ምን ይሰጡናል? ስም ይሰጡናል። ሚስቱ ናባልን ምን አለችው? ዳዊት ናባልን ሊበቀል እየሮጠ ሲሄድ መንገድ ላይ ተገናኘችውና በዳዊት ፊት ወድቃ እንደ ስሙ ባለቤት እንደ ስሙ ናባል ነውና በፊት ስንፍና አድርጓል፣ እባክህ ምን አድርግ አለችው? ማረኝ አለችው። ማረኝ እንደ ስሙ ምንድን ነው አለችው? ተግባሩ ናባል ነው፣ ሰነፍ ነው። ናባል ማለት ሰነፍ ማለት እና ከስራው የተነሳ ሰው ስም ይሰጠዋል። እዚህ ጋር ሙታን የሚል ስም ነው የነበረን። ቀድሞ ምን ነበረ ስማችን? ሙታን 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 ነበራችሁ ይለናል። በዚያ ወደ ሞት በሚያደርሰው ነገር ውስጥ ነበርና የምንኖረው፣ ይሄ የሞት ልጅ ነው የሚል ስም ነበርን ያለ ክርስቶስ። እንደውም ብዙ ነው የሚነግረን እግዚአብሔር ቃል። በእነዚህ ልጆች መካከል በማመካከል በማያምኑ ሰዎች መካከል በአመፀኞች መካከል በኃጢአተኞች መካከል እኛ ሁላችን ደግሞ የስጋችንንና የልቦናችንን ፈቃድ እያደረግን ያለ ጌታ በኖርንበት ዘመን ምን እያደረግን ይኖር ነው? የስጋችንንና የልቦናችንን ፈቃድ፣ ስጋችን የፈለገውን ተናግረን፣ ስጋችን የፈለገውን አድርገን፣ ሌሎቹ እንደሚያደርጉት በእነሱ መሀል እኛ እያደረግን ነበር የኖርነው። ምንም ልዩነት በእኛና በእነሱ መካከል ሳይኖር። ምናልባት ልዩነቱ ምን ሊሆን ይችላል መሰላችሁ? አንዳንዱ ሰው ደብቆ ነው ያደረገው፣ አንዳንዱ ሰው ደግሞ አደባባይ ላይ ነው ያደረገው። ሁሉም ሰው ግን ምን ነበር? ኃጢአተኛ ያንዳንዱ ታይቷል፣ ያንዳንዱ አይታይም። ሰው ነው እንጂ ያላየው ማን አይቶታል? እግዚአብሔር አይቶታል። እግዚአብሔር ስላየው ምን አለ? ሁሉም ምን ነበር አለ? ያለ ክርስቶስ ሙታን። እግዚአብሔር ምን አይነት ልበ ሰፊ አምላክ እንደሆነ ይገርመኛል። እግዚአብሔር ያየውን ሁሉ ሰው አይቶብን ቢሆን እኛ አሁን ዛሬ ቀና ብለን መሄድ ይችላል? ስማችን ስንት ይሆን ነበር? ስንት ስም ይሰጠን? እግዚአብሔርን ስም ሳይሰጠን አንዲት ስም ብቻ ለዛው ያለ ክርስቶስ ማንኛውም ሰው ሙታን ነው። በክርስቶስ ግን ይኸው ይሆናል ብሎ ወደ ራሱ ጠራን። ስሙ ብሩክ ይሁን። አሜን። በዛ ተመላለሳችሁ። እኛ ሁላችን ደግሞ የስጋችንና የልቦናችንን ፈቃድ እያደረግን በስጋችን ምኞት በፊት እንኖር ነበርን። ሙታን የሚያሰኘው ምንድን ነው? ሙታን የሚለውን ስም የሚያሰጠው ምንድን ነው? በስጋ ፍላጎት ውስጥ መኖር፣ በስጋ ምኞት ውስጥ መኖር። እግዚአብሔር በመንፈሱና በቃሉ ያስተማረንን ሳይሆን በስጋችን የምንመኘውን ነገር ለማግኘት መኖር፣ የስጋን ፍላጎት ተከትሎ መኖር ሞት ያመጣል። ለዚህ ነው እግዚአብሔር ቃል ሲናገር ምን ይላል? ስጋ ለእግዚአብሔር አይገዛም፣ መገዛትም ተስኖታል። በስጋ የሆኑ ሁሉ እግዚአብሔርን ደስ ሊያሰኙት አይችሉም። ያለ ክርስቶስ በኖርንበት ዘመን ስጋችን የሚፈልገውን የተከተል ነው። መጠጣት ነበር የሚፈልገው መጠጣት፣ መዋሸት ነበር የሚፈልገው መዋሸት። ስጋ የሚመኘው
ያ ደግሞ ስም አሰጠ። እንደዛ እንኖር ነበር። ስለዚህ ስም ነበረን። የነበረን ስም ምን ይላል? እኛም እንደ ሌሎቹ ከፍጥረታችን ምን ነበርን አለ? የቁጣ ልጆች ነበርን። አይሁዳውያን እግዚአብሔርን የሚፈሩ አይሁዳውያን ሲመለከቱን አኗኗራችን እነዚህ የቁጣ ልጆች የሚያሰኝ ነበር። ምክንያቱም አይሁድ እግዚአብሔርን ፈርቶ በጽድቅ በቅድስና እንደ ቃሉ ሲኖር፣ እኛ ግን የስጋችንን ፈቃድ እያደረግን ምንኖር ነበር። ስለዚህ እግዚአብሔርን የሚያመልከው ሰው ሲመለከተን እነዚህ እኮ ከሚያደርጉት ነገር የተነሳ እግዚአብሔር የተቆጣቸው ልጆች ናቸው የምንባል ነበር። ስም ነበር። እነዚህ እኮ ይላል ያቺ ሴት መጣ ጌታን በለመነችው ጊዜ ምን አላት ጌታ? የልጆችን ምግብ ለውሾች መስጠት አይገባም፣ ለቡችሎች መስጠት አይገባም ብሎ ሲላት፣ ህይወታችሁ በአይሁዳውያኑ ዘንድ ውሾች የሚባል አይነት ህይወት ነው። ውሻ ነው ቆሻሻ ላይ የምታገኙት፣ ውሻና የማይገባ ነገር ጋር ተዋህዶ የምታገኙት። እና አይሁድ እግዚአብሔርን የማያመልኩትን ሰዎች ውሾች ብሎ ይጠሯቸው ነበር፣ አሳሞች ብሎ ይጠሯቸው ነበር። ሰውን ውሻ አሳማ ምናምን ያሰኘው ምንድን ነው ማለት ነው? የህይወቱ መበላሸት፣ የስጋውን ፈቃድ ተከትሎ መራመዱ። የስጋን ፈቃድ ተከትሎ ከመራመድ እግዚአብሔር ይጠብቅ። በሉ ተጠቀባቸዋለሁ። አሜን ነው። የስጋን ፈቃድ ምክንያቱም መጥፎ ስም ይሰጥ። ጳውሎስ ይሄንን ብሉይ ኪዳን ያለውንም ሐሳብ የእኛንም ህይወት አንድ ላይ አገናኝቶ ያለፈው ስም እንዲሻርልን፣ ያለፈው ስም የሚጠቀስብን ከሆነ ደግሞ ቀድሞ እንዲነበራችሁ እንጂ አሁን እንደዚያ ናችሁ እንዳንባል መጠንቀቅ እንዳለብን ይነግረን። ቀድሞ የነበረውን መለወጥ አይቻልም። የቀድሞን ስም የቀድሞ ስም ነው ማለት ግን ይቻላል። ምን ማለት እንደሆነ በደንብ ተመልከቱ። ድሮ በጌታ ባልነበርን ጊዜ በስጋችን ፍላጎትና ሀሳብ ውስጥ ስለምንኖር ምን ነበርን? ቅድም እንደ እግዚአብሔር ቃል ለሚለው ሙታን። እስኪ ሙታን በሉ። እስኪ አትሰሙኝ? ግን አሁን ሙታን ሆነን መገኘት የለም። ሙታን ነበራችሁ መባል አለብን እንጂ አሁን ሙታን ናችሁ የሚያሰኘን ህይወት ሊገኝብን አይገባም። ሙታን ነበራችሁ ማለት ኦልሬዲ ወጥታችኋል ማለት ነው። ሙታን ናችሁ ማለት ግን አሁንም ስቲል እዛ ህይወት ውስጥ እየኖራችሁ ነው ማለት ነው። ጌታ ከዚህ ይሰውረን። ለዚህ ጥሩ ምሳሌ የምትሆነ ረአብ ናት። ረአብን ተመልከቱ። ኢያሱ ምዕራፍ 2 የወሰድኳችሁ ለዛ ነው። ኢያሱ ምዕራፍ 2ን ስትመለከቱ ኢያሱ ሰላዮችን ይልካል። ወዴት ነው የሚልከው? ወደ ኢያሪኮ። ለምን? ኢያሪኮ መጀመሪያ ከነአን ወደምትባለው ምድር ከመግባታቸው በፊት መጀመሪያ የሚያገኟት አገር ናት። መጀመሪያ የሚያገኟት ከተማ ናት። ኢያሪኮን ሳያልፉ ከነአንን መውረስ መጀመር አይቻልም። ከነአንን መውረስ የሚጀመረው የት ነው? ከኢያሪኮ ጀምሮ። ስለ ኢያሪኮን ደግሞ እግዚአብሔር ቃል ሲገልጣት ምን ብሎ ይገልጣታል? ኢያሪኮ ግን ጽኑ እና የተመሸገ የተቀጠረ ከተማ ሆና ነበር ተዘጋጅታ ስትጠብቃቸው ነበር። ማንም ሊገባባት የማይችል በጣም የተመሸገች በጣም ረዥም ቅጥር ያላት በጣም ወፍራም ቅጥር ያላት ማንም በጦርነት ያሸንፋታል ተብላ የማትታሰብ አይነት ሀገር ናት። እሷን ሳያልፉ ውርሳቸውን ማግኘታቸው። አንዳንድ ነገሮች ፊታችን ይቆማሉ፣ የተዘጋጀልንን የተስፋ ቃል እንዳንኖር ስለማድረግ። እነዛን ለማሸነፍ ግን ከእግዚአብሔር ጋር ተስማምቶ እነዛን ነገሮች መሰለል ያስፈልግ። እግዚአብሔር በረከታችሁን እንድትወርሱ ኢያሪኳችሁን መሰለል የሚያስችል እውቀት ይስጣችሁ። ኢያሪኮን ሰልላችሁ ድል ሳታደርጉት ወደ ከነአን መግባታች እና ኢያሱ ከነአን ገብቶ ከነአንን መውረስ ለመጀመር ኢያሪኮን መጀመሪያ ድል ማድረግ ስለሚያስፈልግ ሁለት ሰላዮች የከተማይቱን ሁኔታ የሚሰልሉ። ዛሬ በፕሮግራማችን መጨረሻ ጥቂት ጊዜ ስለ ወቅቱ የአገሪቷ ሁኔታ ለመናገር አንዳንድ ኢንፎርሜሽን ይዤ መጥቻለሁ። አብረን ቆያለን። ሁኔታውን መሰለል አለብን፣ አለዛ ሳናውቀው ልንያዝ እንችላለን በአንዳንድ በሚጎዱን ነገሮች። ኢያሱ ለስለላ የላካቸው ሁለት ሰዎች ወዴት እንደሄዱ ነው የሚነግረንም ብሎ ነው። የነዌ ልጅ ኢያሱ ቁጥር 1 ሄዳችሁ ምድሪቱንና ኢያሪኮን እዩ ብሎ ከሰጢም ሁለት ሰላዮችን በስውር ላከ። ሄዱም ረአብም ወደሚሏት ጋለሞታ ቤት ገቡ፣ በዚያም አደሩ ይላል። የሚልካቸው ማነው? የእግዚአብሔር የሆነ ሰው ኢያሱ። የሚላኩት እነማን ናቸው? የእግዚአብሔር የሆኑ ሁለት መልእክተኞች ናቸው፣ ከእግዚአብሔር ሕዝብ ወገን የሆኑ።
የሚላኩት ወዴት ነው? ወደ ጠላቶቻቸው ወገን፣ ወደ ያሪኮ። ሊያጠፋቸው ሊገሏቸው ወደሚችሉ ነው የሚላኩት። ተልከው እዛ እንደደረሱ ምንድነው የሚያደርጉት? በመጀመሪያ ደረጃ ራሳቸውን ሰውረው ነው መግባት ያለባቸው። ሰላይ ራሱን ሰውሮ ካልሰለለ በስተቀር ይደረስበታል፣ ይሞታል፣ አለቀለት። ራሳቸውን መሰወር ነበረባቸው። ራሳቸውን ሰውረው ሲሄዱ ከተማ ውስጥ እንግዳ መስለው ማደር ስለነበረባቸው፣ እንግዳ መስለው ገብተው መሰለል ስለነበረባቸው፣ ወደ ከተማይቱ ገብተው መሰለል ሊጀምሩ የመጀመሪያው ስቴፕ ከተማው ገብቶ ሆቴል መያዝ ነው። በዚያ ጊዜ የሆቴሉ ባለቤት ማናት? ጋለሞታይቱ ረአም። እስቲ በሉት እስቲ ማናት? ስሟ ማን ነው? ስሟ ረአብ ነው። ሌላ ስም አላት፣ ተቀጥላ ስም ከስራዋ የተነሳ የተሰጣ ጋለሞታ። ስሟን ስትመለከቱ ጋለሞታይቱ ረአብ ነው ስሟ። ጋለሞታ ማለት ምን ማለት ነው? ጋለሞታ ማለት የፈታች አግብታ ሰው ሁሉ ባሏ የሚሆንላት ማለት ነው። ገንዘብ የከፈላት ሁሉ ባል የሚሆንላት ማለት ነው። ገንዘብ የከፈላት ሁሉ አብሯት በፈለገው ሰዓት የሚያድር ማለት ነው። ጋለሞታ ይቺ ጋለሞታ ሴት ግን ምን አላት? ሆቴል አላት። ሆቴሉ ምናልባት ያንን የምትሰራውን አጥያት የምትሰራበት ሊሆን ይችላል፣ ወይም መተዳደሪያው ሊሆን ይችላል። ግን ሆቴል አላት። እነዚህ ሰዎች ተነስተው ወዴት ሄዱት? ወደ ጋለሞታይቱ ረአብ። ይቺ ሴት አገር ያውቃታል፣ ምን መሆኗን? ጋለሞታ መሆኗ በደንብ ትታወቃለች። ስሟ ከተግባሯ የተነሳ ሁለት ስም ሆኗል። ወገኖች፣ በተግባራችን ከሚለጠፍልን ስም እግዚአብሔር ይጠብቀን። ረአብ ብለው አይጠሯትም ሰዎች እርስ በርስ ሲነጋገሩ። ያቺ ሴት ያቺ እንኳን እንትና ያቺ ከሌ እንኳ ምናምን ሲሉ ያቺ ሰው ምናምን ብለው በስም አይደለም። ረአብ መጠቀትም ረአብ ያቺ እንኳን እንዲህ መልካም ስራ የምትሰራው ወይም ደግሞ ረአብ ያቺ ጋለሞታዋ ነው የሚባለው። ያቺ እንኳን እንደዚህ የምታደርገው ተግባር ስም ያሰጣል። ምንድን ነው ያልኩት ወገኖች? ተግባራችን ተቀጥላ ስም ያሰጣል። እና እቺ ረአብ ስሟ ሀገር ያውቀዋል፣ በከተማዋ ያሉ ያውቋታል። እነዚህ ሰላዮች ደግሞ በቀጥታ ሄደው የሚገቡት ማለት ነው እሷ ቤት ነው። ለምን? ሆቴል ላይ ያላት፣ ሆቴል ውስጥ ገንዘብ ከፍሎ ማደር ይቻላል። ለዚህ ነው ቃሉ ሲነግረን እዛ ቤት ገቡና አደሩ ይላል። በማግስቱ ስትመለከቱ ቁጥር 2 ላይ የኢያሪኮ ንጉስ እነሆ ሰዎች ከእስራኤል አገሩን ሊሰልሉ ወደዚህ በሌሊት ገቡ ሲባል ወሬ ሰማ። እኛንን ብዙ ጊዜ ዙሪያችን ያለውን የጠላት ሐሳብ ለመሰለል ማንጥረው እንጂ ጠላት ግን ሁሌ ነው ይሰልለን። የት ሄዱ? የት ገቡ? ምን አደረጉ? የት ምንድነው ይሰልለን? እባካችሁ ወገኖች፣ እየተሰለልን ከመሰለል መወዘን የለብንም። ጠላት የሚሰልለን ከሆነ እኛን ለመጣል፣ እኛ ደግሞ ላለመውለድ ጠላት የሚመጣበትን አቅጣጫ ምን ማድረግ አለብን? መሰለል አለብን። የሚሰልል የእግዚአብሔር መንፈስ ያገኛችሁ። ሰውን ለማጥፋት አይደለም እኛ የምንሰልለው፣ እኛ ሰይጣንን ነው የምንሰልለው። እና የኢያሪኮ ንጉስ ሰዎች ለስለላ እስራኤላውያን ወደ ከተማው ገብተዋል የሚል ወሬ ሰማ። የሰማው ወሬ የጠራ ወሬ ነው። ልብ በሉ፣ ወደ ከተማ ገብተዋል። ደግሞ የገቡት ማ ቤት ነው? ጋለሞታይቱ ረአብ ቤት ነው። ይቺ ጋለሞታ ገንዘብ ካገኘች የሁሉ ስለሆነች ጉር ታደርገናለች። እሷ ቤት ነው የገቡት። ስለዚህ አውጡ፣ ሂዱና ከእሷ የሚል መልእክት አዟል። ይህን ነው የምታገኙት ቁጥር 2 ላይ የኢያሪኮ ንጉስ እነሆ ሰዎች ከእስራኤል ልጆች አገሩን ሊሰልሉ ወደዚህ በሌሊት ገቡ ሲባል ወሬ ሰማ። ቁጥር 3 የኢያሪኮም ንጉስ አገሩን ሁሉ ሊሰልሉ መጥተዋልና ወደ አንቺ የመጡትን ወደ ቤትሽም የገቡትን ሰዎች አውጪ፣ አውጫቸው ስጭን ብሎ ወደ እሷ ላከ። ከጋለሞታ ከእግዚአብሔር ሐሳብ ጋር መስማማት ይጠበቃል? ከነገነጩ ይጠበቃል? አይጠበቅም። ጋለሞታ ስለሆነች መፍራትም አለባት። ገንዘብ ከሚሰጣት ንጉስ ጋር መስማማት አለባት። ትዕዛዝ ከሚሰጣት ንጉስ ጋር መስማማት አለባት። ለምን? ከጋለሞታዎች የሚጠበቀው ይሄ ደሊላ ገልሙታ ነው። ሳምሶንን ለአደጋ አሳልፋ አይሰጠችው።
እዚህ ጋር ንጉሱ አውጫቸው አንቺ ቤት ገብተዋል እርግጠኛ ነን በስለላችን ደርሰንበታል አንቺ ቤት ገብተው ነበር አድረው ነበር አውጫቸው አንቺ ቤት መጥተዋል አውጫቸው ስጭን ቶሎ ብሎ ላከባት ሰራዊት መጥተው ሲያናገሯት የሰጠችው መልስ ተመልከቱ መጥተው ሲያናገሯት ቁጥር 4 ላይ ሴቲቱም ሁለቱን ሰዎች ወስዳ ሸሸገቻቸው መጀመሪያ ያረገችው ነገር ምንድነው ወስዳ ምን አረገቻቸው ጉልምትና ምን አርጓል ማለት ነው አቁሟል ማለት ተግባሯ የጋለሞታ መሆኑ ምን ሆኗል አቁሙ ለምን ከማን ጋር ነው የተስማማች ያለችው የእግዚአብሔር ከሆኑ ጋራ መስማማት ሲጀምር ሰው ጉልምትና አቁሙ የጥፋትን መንገድ ምን አርጓል አቁሙ እነዚህ ሰዎች ወስዳ ምን አረገቻቸው ሸሸገቻቸው ደበቀቻቸው እነዚህ እግዚአብሔር እንደሆኑ ታውቃለች ታሪኩን ታውቁታላችሁ እኛ እግዚአብሔር ከእናንተ ጋር እንደሆነ ነገስታቱን ሁሉ በፊታችሁ እንደሰም እንዳቀለጣቸው ሰምተናል የኛም ልብ በፊታችሁ ምን ሆኗል ነው ያለቻቸው ቀልጧል ነው ያለቻቸው በሌላ ማርኛ እኛ አምላካችሁንና እናንተ ምን አርገናል ፈርተናል ብላለች አሁን በተግባር ጉልምትና አቁማ ከእግዚአብሔር ህዝብ ጋር መወገን ጀምራለች ስሟ ግን አሁንም ማን ነው ተብሎ የሚጠራው ያለሙታይቱ ረሃብ የቀድሞ ስራዋ ተለጥፎባት የቀድሞ ስሟ ተለጥፎባት ሴቲቱም እንደዚህ አለች አሁን ሰዎቹ ወደ እኔ መጡ ልክ ነው እኔ ቤት ሆቴል መጥተው ምን አርገዋል ይዘዋል መካዳት ሲልም ለምን ሰለለው ደርሰውበት ሰዎች ወደኔ መጡ ከወዴት እንደሆኑ ግን አላውቁ ሲበሉት ከወዴት እንደሆነ አላውቁ መልስ ቆይ ደሊላ ማናት ረአባውን ዋሸች ነው ምንለው እንተናገርሽ አንደኛ ግዜ እኛ መጥቀው ጥያቄ ግራ ልብት ያለትና አሁን አልመጡም ነበር ብት ነው ለክም የሆነው የእግዚአብሔር ልጅ ለበርዳ ወይስ መተዋል ማንነታቸው እያወቀች ምን አለች ከወዴት እንደሆኑ አላወቁም ከወዴት እንደሆኑ አላወቁም በሩም ሲዘጋ ሲጨልምም ሰዎቹ ወጡ ወዴት እንደሄዱ አላውቅም ፈጥናችሁ አሳዷቸው ታገኛቸው አላችሁ ልጅ እንዴት አርጋ ከእግዚአብሔር ህዝብ ጋር እንደምትስማማ ተመልከቱ ሰራዊት ነው የመጣው እዚህ ጋር ረሃብ አንቺ ቤት ከእስራኤል የመጡ ሰላዮች ገብተዋል አሶቻቸው ሲባል እንዴት አስቀድማ ተዘጋጅታ እንደተጠበቀቻቸው ተመልከቱ ስትባል ምን አለች እኔ እነዚህ ሰዎች አዎ እኔ ቤት ሰዎች እንግዶች መጥተው ነበር ሆቴል ለመያዝ ሆቴል ስለሆነ ሆቴል ማንኛውም ሰው ይመጣል መጥተው ነበር ግን ምናውያን እንደሆኑ አላውቅም እቤት ገብተው ሆቴል ከያዙ በኋላ ግን ሲመሽላቸው ወጥተው ሄደዋል አሁን ነው የሄዱትና ሮጣችሁ ብትከተሏቸው ትደርሱባቸዋላችሁ ለምን እናረገች እቤት ያሉትን ለማዳን እቺ ሴት ተለውጣለች አልተለወጠች ወገናዊነቷ ከእግዚአብሔር ህዝብ ሆኗል አልሆነም ባይሆን ኖሮ እነዚህን ሰዎች መስጠት ይገባት ነበር አልነበረም ግን ስትጠራ አሁንም ማን ተብላ ነው የምትጠራው ጋለሞታይቱ ረአብ የቀድሞ ስም በተለወጠ ህይወት ውስጥ የቀድሞ ስም በተለወጠ ህይወት ውስጥ ያሁኑ ስማችን ወገኖች በጌታ ፍቅር መለመናችሁ ያሁኑ ስማችን የተለወጠን መሆናችንን ያሳየ የቀድሞ ስማችን እንኳን የሚለጠፍብን ቢሆን ሰዎች ቀድሞ እንዲነበረች ይበሉን እንጂ ዛሬ ግን እኔና እናንተን የሚወቅሱበት የሚያሙበት ነገር አያገኙብን አሜን የቀድሞ ስም በተለወጠ ህይወት ውስጥ ረአብ ተከተሏቸው ታሳደዷቸው አላችሁ ካሳደዳችሁ ከሮጣችሁ ከጀርባቸው ታገኛችሁ አላችሁ ፈልጓቸው ተሎ ሂዱ ብላ እነሱን ሊይዙ የመጡትን ሰዎች ድንግርግር አርጋ ስትሸኛቸው ነው ያለ ከዛ በኋላ ያለውን ሐሳብ ተመልከቱት እርሷ ግን ይላል ሰዎቹን ወደዛ ከሸኘች በኋላ እርሷ ግን ወደ ሰገነቱ አውጥታቸው ነበር
እርሷ ግን ወደ ሰገነቱ አውጥታቸው ነበር፣ በዚያም በረበረበችው በተልባ እግር ውስጥ ሸሽጋቸው ነበር። ገና ሳይመጡ ወሬ ደርሷት ሰላዮቹ ሊይዙ የሚመጡ ሰዎች እንዳሉ ተረርታ እነዚህን ሰዎች ገና ሳይመጡ የተሸሽጋቸው ነበር። እርሷ ግን ይላል የተሸሽጋቸው ነበር በሰገነቱ ላይ። ሰገነት ማለት የት ነው? ታች ነው ላይ? ላይ ነው እንጂ ወደ ታች ስናሳያችሁ ወደ ላይ ከላይ ሰገነቱ ላይ በረበረበችው የተልባ እግር ውስጥ ምን አድርጋቸው ነበር? ሸሽጋቸው ነበር። በእውነት ተለውጣለች። ተግባራችን በእውነት መለወጣችንን የሚያሳይ እንዲሆን ጌታ ይርዳ። በእውነት ድርጊቶቻችን፣ ተግባሮቻችን፣ ዕለታዊ እርምጃችን፣ ከሰዎች ጋር ባለን ግንኙነት ውስጥ እንኳን ከእግዚአብሔር ወገን የወገንን ከቅዱሳን ወገን የወገንን መሆናችንን የሚያሳይ እንዲሆን ጌታ ይርዳ። እቺ ሴት የተልባ እግር የረበረበችው ሰገነት ላይ በዛ ዘመን ሰገነት ላይ እንዴት ተልባ እግር ይረበረባል ብላችሁ ትሉ ከሆነ ልትሉ ትችላላችሁ። በእስራኤል ምድር ቤት ሲሰራ በጥንቱ ዘመን የሚሰራው እንዲህ እንዳሁኑ እንዲሆኑ አይደለም። ቤት ዝናብ ሲዘንብ እዚህ ላይ ይወርዳል፣ ወደ ታች ኩልል እያለ ዋው እንዲፈስ ተደርጓል። ጠፍጣፋ ጣራ ነው ያለው። ይህን ጠፍጣፋ ጣራ እላው ላይ የሚሰጣ እህል፣ የሚሰጣ የተልባ እግር፣ የሚሰጣ ማንኛውንም ነገር ወስደው እላይ ነው የሚያሰጡት። የተልባ እግር ማለት ምን ማለት ነው? የተልባ እግር ረበረበችባቸው ነው አይደል? ምንድን ነው የተልባ እግር? አልገባንም። ኦኬ፣ የተልባ እግር ተልባ ታውቃላችሁ አይደል? ተዘርቶ አይታችሁ ታውቃላችሁ? ተልባ ተዘርቶ ካያችሁት ምን አለው? ልክ እንደ ሳር ምኖች አለ? ከተልባ እንትን ምን ልበል? ሳር የሚመስል ወይም የሚታጨር ነገር አለ እንደ ሳር። ተልባው ይነቀላል። ፍሬውን ከወሰዳችሁ በኋላ ወይም እንዳለ ልክ ሲደርስ ትነቅሉትና በነዶ በነዶ ታስሩታላችሁ። ይረዝማል፣ እንደዚህ በትንሹ የኔን እጅ ያህል ይረዝማል። የተልባ ተክል ግን ስስ ነው፣ ቀጭን ነው እንደ ሳር። እሱን በነዶ በነዶ ታስሩና ትወስዱታላችሁ፣ ጣራችሁ ላይ ትደረድሩታላችሁ። ምን እንዲሆን ነው ጣራ ላይ የምደረድሩት? ለሁለት ዓላማ ነው። አንደኛው በዱላ ስትመጡት ተልባው ይረግፍና ከስር ይቀራል። ተልባውን አፍሳችሁ ትወስዳላችሁ። ሁለተኛው ይሄንን በነዶ የታሰረውን የተልባ ደረቅ ሳር ልበለው ወይም የተልባ እግር፣ ይህን የተልባ እግር በዱላ ትደበድቡታላችሁ። በዱላ ስትደበድቡት ምን ይወጣዋል? ቃጫ ይወጣዋል ከውስጥ። ያ ቃጫ ነው ልብስ፣ የተልባ እግር ልብስ ተብሎ የሚሰራው። ቃጫ ቆጮ ሲፋቅ አይታችኋል? ቃጫ ይወጣ ነው ውስጡ። ይሄ ደግሞ ሲደበደብ፣ ደርቆ ሲደበደብ፣ የተወሰነ ፓርቱ ከላው ላይ ሲረግፍ ከስር ምኑ ይቀራል? ቃጫው ይቀራል። ያንን ነው እሷ ጣራ ላይ የከመረችው። ምን ልታደርገው ነው? በኋላ ላይ የተልባ እግር ልብስ ለራሷ ፈትላ ልትለብስ ወይም ልትሸጥ ሰራተኛውን አለ ጉልሙትና ትታል። ስሟ ነው እንጂ ጋለሞቷ ህይወቷን ስትመለከቱ አንድ የእግዚአብሔር ከሆኑ ጋር ተስማማ ላይ ጉልሙትና አቁማል። ሁለት የተልባ እግር ደብድባ ወቅታ ተልባውን ልትጠቀምበት የተልባ እግሩን ደግሞ ልብስ ሰርታ ልትለብስ ልብስ ሰርታ ፈትላ ልትሸጥ ሰራተኛ ሆናለች። ይቺ ሴት ግን ሰው ዛሬ ምን ብሎ ነው የሚጠራት? ጋለሞታይቱ ረአብ። ወገኖች ዛሬ ሰው ምን እያየ ነው የሚጠራት? የቀድሞ ኃጢአተኛ ነው የሚለን? ዛሬ በሚያየው ስራችን ምክንያት ያንን ስም እየሰጠን የሚጠራ? ይህ በጣም ጥንቃቄ ይፈልጋል። የቀድሞ ስሟ አዲስ ኪዳን ውስጥ እንኳ ተመልከቷት፣ ረአብ አዲስ ኪዳን ውስጥ እንኳ ስታገኟት ጋለሞታይቱ ረአብ ነው የሚላት አይደል? አዲስ ኪዳን ውስጥ ስም አብሮ ሊሻገር ይችላል፣ ግን የቀድሞ ስም ይሁን እንጂ የአሁን ስማችን እንዳይሆን ጌታ ይርዳል። መጥፎ ስም አብሮ ሊሻገር ይችላል። ምክንያቱም እዚህ ጋር ጋለሞታይቱ ረአብ ሲለን ጋለሞታይቱ ረአብ እኮ ለእስራኤል መዳን ታሪኩን ታውቃላችሁ። ምን አረገች? እነዚህን ሰላዮች ሸሸገቻቸው። ወታደሮቹ እነሱን ፍለጋ መሄዳቸውን እርግጠኛ ከሆነች በኋላ ከእነሱ ጋር ቃል ተገባብታ እናንተ በምትመጡ ጊዜ እንዳታጠፉኝ ምን ላድርግ እንጂ እንዲህ አድርጊ፣ ይህን አድርጊ የተባለችው ቀይ ጨርቅ መስኮትሽ ላይ ምልክት አንጠልጥ፣ ያ ቀይ ጨርቅ ያለበትን ማንም አይነካም፣ ከእንግዲህ በኋላ ከእስራኤል አንዱ ትሆኛለች ተብላ ቃል ተገብቶላት እነሱን በሰላም ሸኝታቸዋለች። በኋላ ድል ሲያደርጉ ከእነሱ ወገን ተቆጥራለች። ተዉት፣ ያ ብቻ አይደለም፣ የጌታችን የመድኃኒታችን የኢየሱስ ክርስቶስ
ትውልድ የዘር ሐረግ በሷ ውስጥ ገብቷል። በኋላ ላይ ግን ቀድሞ ስሟ ማን ነው? ጋለሞታይቱ ረአብ። ያለፈ ታሪካችን ታሪክ ብቻ እንዲሆን፣ ያለፈ መጥፎ ታሪካችን መጥፎ ያለፈ ታሪክ ግን ዛሬ የሌለ እንዲሆን ከሰራን፣ እግዚአብሔር ከመጥፎ ሰው ህይወት ታሪክ ውስጥ አዲስ የሚከብርበት ነገር ማውጣት ይችላል ይችላል። የቀድሞው ስም የቀድሞ ይሁን፣ ዛሬ ያለንን ስም ግን ክርስቲያን እናደርገው። የቀድሞው ስም የቀድሞ ይሁን፣ ዛሬ ያለንን ስም ግን ጻድቅ ሰው፣ ቅዱስ እግዚአብሔር ልጅ ያዳነው ቅዱስ ሰው፣ ቅድስት ሰው እንባል እንሁን። ያ የሚሆነው እኔና እናንተ ከማን ጋር ስንስማማ? ከእግዚአብሔር ሐሳብ ጋር ስንስማማ። የቀድሞ ስም በዛሬው ህይወት ውስጥ ይኑር እንጂ የቀድሞ ስምና ተግባር በዛሬ ህይወት ውስጥ አይኑር። ይሄ ነው ምስጢሩ። የቀድሞ ስምና ተግባር በዛሬ ህይወታችን ውስጥ እንዲገኝ ጌታ አልጠራንም። አሜን። ንገሩት ሲያጠጋዎች ያለውን ሰው በዛሬው ህይወት ውስጥ የቀድሞ ስምህ እንጂ ተግባርህ አይገኝ በሉት። አሜን አሜን። ማቴዎስ 26:6 ላይ ማቴዎስ 26:6 ላይ የሚገርም ነገር ታነባላችሁ። የቀድሞ ስም ምን ይላል? ማቴዎስ 26:6 ኢየሱስም በቢታንያ በለምጻሙ በስምዖን ቤት ሳለ ይላል። ስምዖን የትኛው? ንገሩኛ ቶሎ። የትኛው ስምዖን? ለምጻሙ። ኢየሱስም በቢታንያ በለምጻሙ ስምዖን ቤት ሳለ። አሁን ስምዖንን ታቋለህ ይባላል። የትኛው ስምዖን? ለምጻሙ። ጌታ የገባበት ቤት ውስጥ ለምጻም ነው? ጌታ እዛ ቤት ከገባ በኋላ ስምዖን ከነለምጹ ነው? አይደለም። ግን አስቀድሞ ለምጻም ስለነበረ ያገሩ ሰው ስምዖን የትኛው እንደሆነ፣ ብዙ ስምዖኖች ስላሉ ከስምዖኖች መካከል የኛው ስምዖን የትኛው እንደሆነ ለመለየት ስምዖን ለይቶ የሚታወቅበትን ለምጹን እንደመለያ ለጥፈውልን። ተግባራችንን ፈልገው ሰዎች እንደመለያ ይለጥፉልን። አጠቃላይ ያቺ እንኳን ያ እንኳን ያ እንኳን እንደዚህ እንደዚህ ያቺ እንኳን እንደዛ ይሉና ያ እንኳን ወጭ ጋለ ማይለቀው አይም ይቆጣው ያቺ የምትቆጣው ይለጠፍልን። ተባካችሁ ወገኖች፣ ቢለጠፍልን መልካም ተግባራችን እንዲለጠፍ ሰዎች መልካም ነገር ያገኙብን። አሜን ወገኖች፣ አሜን። አለዛ ይከተለናል። እሱ ይው ስምዖንን ተመልከቱ። ለምጻሙ ኢየሱስን በቢታንያ በለምጻሙ ስምዖን ቤት ሳለ። ቢታንያ ብዙ ስምዖኖች አሉ። ይሄኛውን ስምዖን ከሌሎቹ ስምዖን ለመለየት የአባቱን ስም ከመጠቀም የእናቱን ስም የወንድሙን ስም ከመጠቀም ምኑን ተጠቀሙ? ደካማ ጎኑን። ለምጹ ለምጻሙ ስምዖን ቤት ሳለ ስም ይከተላል። ይሄን ማስቀረት አይቻልም። ስሙን ማስቀረት ባንችልም ያ ስም ትላንት የነበርንበት እንጂ ዛሬ ያለንበት እንዳልሆነ ግን ማሳየት እንችላለን። ክርስትና እሱ ጋር ያለ ዛሬ ያ ትላንት የነበረን ስም በተግባር እየኖር ነው እንዳልሆነ ካሳየን፣ የቀድሞ ስሜ ነው ድሮ የነበርኩበት ሰፈር አለማወቄ አለመታዘዜ ከእግዚአብሔር ፈቃድ ጋር አለመኖሬ የሰጠኝ ስም ነው እንጂ ዛሬ እዛ ሰፈር የለሁም፣ ዛሬ የተለወጠ ማንነት ነው ያለኝ ማለት ከቻልን እግዚአብሔር ከኛ የሚጠብቀው ይሄኛው ለምጻሙ ስምዖን። ብዙ ጊዜ ሰው ስማችንን ሲያነሳ ክፉ ስራችንን ነው የሚያነሳው ወይንስ የቀድሞውን ስማችንን ከአሁኑ መልካም ስራችን ጋር ነው አብሮ የሚያነሳው የሚለውን መጠየቅ ያስፈልጋል። እያንዳንዳች ረአብን ስንመለከታት አዲስ ኪዳን ውስጥ የቀድሞ ተግባሯ ከአዲሱ ስራዋ ጋር አብሮ ነው የተጠቀሰላት። ጋለሞታይቱ ረአብ ሰላዮቹን በተቀበለቻቸው ጊዜ በእምነት ከእነሱ ጋር እንደተስማማች በእምነት እንደዳነች አታዩ? ምን ብሎ ጉልሙትናዋን ሳይሆን ምኗን ነው የሚያጎላላት? እምነቷን ነው የሚያጎላላት። ወገኖቼ ዛሬ ድካማችንን ሳይሆን መልካሙን ነገራችንን ጌታ እንዲያጎላ ሰዎችም እንዲያጎሉት የኔና የእናንተ ድርሻ አለ። ከእግዚአብሔር ሐሳብ ጋር ተስማምተን መራመድ ይጠበቃል። አሜን አሜን። ምንም ያህል የገዘፈና ትልቅ የሚባል
ኃጢአት በጊዜ ከልብ በመናዘዝና ከኃጢአት በመለየት ከእግዚአብሔር ጋር ከተስማማን የእግዚአብሔርን ምህረት የሚገድብ አይነት ትልቅ ኃጢአት የሚባል የለም። ግን በጊዜ መሆናል። የእግዚአብሔርን ምህረት የሚገድብ እዚህ ጋር ይሄኛው ትልቅ ኃጢአት ነው እግዚአብሔር ይሄኛውን ኃጢአት ይቅር አይለውም ተብሎ የሚዘጋ የለም። ጋለሞታይቱ ረአብ ምህረት አግኝታለች። የቀደመው ክፉ ተግባሯ በሙሉ ሳይቆጠርባት ከእግዚአብሔር ህዝብ ወገን ተቆጥራ የጌታ ኢየሱስ የትውልድ ዘር እንኳን በእሷ ውስጥ ተቆጥሯል። ምንም ነገር ይኖረን ያለፈን እንርሳና ለመለወጥ ግን ራሳችንን እናስተካክል። አሜን። ለመለወጥ ምን ማለት? መዘጋጀት፣ ፈቃደኛ መሆን ከሆነ እግዚአብሔር ስማችንን ይለውጣል። ችግሩ የኃጢአታችን ትልቅነት አይደለም ለውድቀታችን ምክንያት። ችግሩ ለመለወጥ አለመዘጋጀታችን ነው። የሰው ልጅ ችግሩ የሰራው ኃጢአት ግዝፈት አይደለም። ያንን የሰራውን ኃጢአት የመናዘዝ የመተው ፍላጎት ማጣቱ ነው። ያ ቀደም ያልኳችሁ ሰው ሁለት ልጆቹና ሚስቱን ከገደለ በኋላ ሰሞኑን አንድ ጽሑፍ ሳነብ ምን ይላል? በክፍሉ ውስጥ ያለው የሚስቱ የሁለት ልጆቹ ፎቶና የሚስቱና የልጆቹ ፎቶ ከመጽሐፍ ቅዱስ ጋር ብቻ ነበር። በፊት መጽሐፍ ቅዱስ ቢኖረው ይሄን ያረጋል? አሁን ይብቻለ ተጸጸተው ልጆቹንና ሚስቱን በህ ያጠፋ ስለሆነ በሞት ሊቀጡት ግድ ነው ይቀጡታ። ግን አትሊስት ይሄ አሁን ሰው ሲያገኘው ምን ብሎ እኔ እንኳን ልክ ሳይው ፎቶውን ሳይው ይሄ ነፍሰ ገዳይ የሚል ነገር ነው የሚመጣብኝ። ለምን ነፍሰ ገዳይ ነው አላሰራው? ይሄ ነፍሰ ገዳይ ሚስቱና ልጆቹን ይገድል ስቅቅ ይለኛል። ሳይ ምን ቻለው? እንዴት አደረገው? እንዴት እጁ ቻለለት ትላለህ? ሰው ይሄን ስም ለዚህ ሰው መስጠቱን አያቋረጥም። ለምን? ሰውየው ምን አርጎታል? አድርጎታል። ንስሐ ከገባ ግን ቢያንስ ለነፍሱ ምህረት አግኝቶ የዘላለም ህይወት ሊወርስ ይችላል። የምድሩን ቅጣት ባያመልጥ ምንም አይነት ኃጢአት ይሁን ከኛ የሚጠበቀው ንስሐ በመግባት መጀመሪያ ከእግዚአብሔር መስማማት ነው። የቀረውን በምድር ላይ የሰው ህግ የሚያመጣውን ኮንሲኩዌንስ ማስቀረት ባንችልም ሰው ነፍሰ ገዳይ ቢለንም እግዚአብሔር ግን በልጄ ደም የተቀበልኩት በምህረት ወደ ራሴ ያመጣሁት የታረኩት ልጄ ብሎ እንዲጠራን ግን የመመለስ ልብ የመጸጸት ልብ ከልብ ንስሐ የመግባት ልብ ያስፈልገናል። እግዚአብሔር በዚህ ይባርክ። በሉ ታጠገባችሁ ያለውን ሰው። ለዚህ ነው ጌታ ሲናገር ማቴዎስ 21:31 ላይ ምን አለ? እውነት እውነት እላችኋለሁ ቀራጮችና ጋለሞቶች ወደ እግዚአብሔር መንግስት በመግባት ይቀድሟችኋል። እውነት እውነት እላችኋለሁ ቀራጮችና ጋለሞታዎች ወደ እግዚአብሔር መንግስት በመግባት ምን ያደርጓችኋል? ይቀድሟችኋል። ልብ በሉ ወገኖች፣ ቀራጮችና ጋለሞታዎች በቀራጭነታቸው የበሉት ጉቦ፣ አጣመው የወሰዱት የገንዘብ መጠን ህሊናቸውን የሚወቅሳቸው አይነት ሰዎች ሆነው ጋለሞታዎች ከጉልምትናቸው በኋላ ጠጋብላችሁ ስትጠይቋቸው እኛ እኮ የምንኖረው በጣም የሚያስጠላ ህይወት ነው ይላሉ። ለኢትዮጵያና ለኤርትራ በጣም መጸለይ ያለብን። በተለይ ኢትዮጵያ ውስጥ ሰሞኑን አንድ ዶክመንተሪ አጥር ዶክመንተሪ ስመለከት አንዲት ሴት ምን ትላለች? ምናልባት ባለፈው ጊዜ ነግሬያችሁ እንደሆነ አላውቅም። ምን ትላለች? እኛ ስራ ፍለጋ ከገጠር ወጥተን ወደየከተማው ወደየደላላው ስንሄድ ደላላው የሰው ቤት ስራ ሳይሆን የሚያገኝልን የጉልምትና ስራ ነው። አሁን የሙሉ ስራ ምሰጥሽ ጉልምትና ምትዘሪ ከሆነ ነው የሚለን። ኧረ የሰው ቤት ነው የምንፈልገው ስንል እንዲህ ያለ ስራ የለኝም ብሎ ያባርረናል። ወደን አይደለም የገባ ነው የምንጠላው ህይወት ነው ይላል። ጋለሞቶች በረከሰ ህይወት ውስጥ የሚኖሩ ሰዎች ይጠሉታል የሚያረጉትን፣ ያዝኑበታል የሚያረጉትን። ጌታ ጥሪ ባቀረበላቸው ጊዜ ምን ይላል? ንስሐ ገብተው ይመለሳል። እግዚአብሔር እንዲህ ያለ ልብ ለትውልድ ሁሉ ይስጥ። ለዚህ ነው ጌታ ሲናገር ጋለሞቶችና ቀራጮች ወደ እግዚአብሔር መንግስት በመግባት ምን ያደርጓችኋል? ይቀድሟችኋል። ቶሎ ነው ኃጢአታቸውን ተናዘው ንስሐ ገብተው ያን ክፉ መንገድ የሚጠሉት። ሌሎቻችን ግን ብልጥ የሆንን መስሎን፣ ያወቅን መስሎን፣ ራሳችንን የሰወርን መስሎን ተሰውረን፣ ትላንት እንዳየነው ትምህርት ተሰውረን ለመኖር እንሞክራለን። ወገኖች ሰው የዘራውን ያንኑ ያጭዳል።
ያንኑ ያጭላል። ስም ይከተላል፣ ተግባር ይከተላል። እግዚአብሔር ያያልና ንስሐ ከገባ ግን አደገኛው ጋለሞታ ንስሐ ገብቶ ከእግዚአብሔር ጋር ታርቆ የቀድሞ ጋለሞታ የዛሬው የእግዚአብሔር ልጅ መሆን ይችላል። ይሄ ነው በአብዮት ውስጥ ያየነው። ይሄ ነው በለምጻሙ ስምዖን ተብሏል። ዛሬ ግን ፊቱ ላይ ለምጻል እንዴ? ኖ። ስለዚህ ሰዎች ስለ ለምጻሙ ስምዖን ሲናገሩ ለምጻሙ ስምዖን የትኛው? ያ እንኳ ጌታ የፈወሰው ለምጻሙ ተብሎ አብሮ ምን ይጨመራል? ጌታ የፈወሰው ጌታ ይለወጥ። ያ እንኳን ያ መንዝራ ያ ሰካራም አሁን ግን ጌታን አግኝቶ የተለወጠው እንደዛ ነው መሆን ያለበት። የኛ ስም ዛሬ ምዛው ሰፈር መገኘት የለበትም። እስቲ አመንና ወል እዛ መጥፎ ሰፈር መገኘት የለበትም። ያ ስማችን የቀድሞ ስማችን መሆን አለበት እንጂ ያሁኑ ስማችን መሆን የለበትም። ለምን? ቀድሞ ባለመታዘዝ ነበርን፣ ቀድሞ እግዚአብሔርን ባለማወቅ ነበርን። አሁን ግን የጌታ ልጆች ነን። የምንራመደው እርምጃ በሙሉ ማንንም የሚያሳይ መሆን አለበት? ጌታን የሚያሳይ መሆን አለበት። አይናችንን ጌታ ይክፈትልን። አሁን ግን ተሐድሶን ከተቀበልን በኋላ የቀድሞው ስማችን በታደሰው ስማችን መካከል አንዳንዴ ይነሳል። ይህንን ነው ላስጠነቅቃችሁ ደግሞ የምፈልገው። ሁለተኛው ስም በጌታ አዲስነትን ከተቀበልን በኋላ አንዳንድ ጊዜ ድንገት የቀድሞ ታሪካችንን የሚያውቁ ሰዎች ድንገት ያገኙናል፣ ወይም የትላንትናው ጥፋታችን በሆነ ምክንያት ይነሳል። ልክ ጋለሞታይቱ ረአብ አትበሉኝ ከዚህ በኋላ አቁሙ ብላለች እንዴ? ረአብ አላለችም። ለምጻሙ ስምዖን አትበሉኝ ኦልሬዲ ተፈውሽ የለም እንዴ ብሎ እንዴ ስምዖን አላለም። አንዳንድ ጊዜ ያ የቀደመው ታሪካችን በተለወጠው ህይወታችን ውስጥ ሲጠቀስ ይከፋናል። ለምን ያነሱብኛል ይህን ስም? ለምን ይህንን ስም መጥቀስ የለባቸውም ዝም ማለት ነው ያለባቸው? እንዴ እኔ አሁን አዲስ ሰው ነኝ፣ የቀድሞ ስሜ ለምን ይጠቀሳል እንላለን። ነው እንደሱ አይደለም የሚጠበቅብን። የቀድሞ ስሜ ለምን ይጠቀሳል አይደለም። እንዲያውም የቀድሞ ስማችን እየተጠቀሰ ጌታ ለውጦ ለክብር ያበቃን መሆናችን መገለጥ አለብን። ባይሆን እኔና እናንተ የሚጠበቅብን ምንድነው? የቀድሞ ስማችን ሲጠቀስ የቀድሞ ሰፈር ውስጥ አለመኖራችንን ማሳየት። አሁን ቀድሞ እዛ፣ አሁን ግን እዚህ ነኝ ከጌታ ጋር። ቀድሞ እንደዛ፣ አሁን ግን እንደ እግዚአብሔር ልጅ የምኖር ነኝ። ከፍቶን አዝነን ተሰብረን አይደለም መቀመጥ ያለብን። ከዛ ሰፈር ጌታ ባያወጣኝ እኮ እንደተባለው ነበርኩ ነው ማለት ያለብኝ። እስቲ አሜን ነው ወይ? እና አይክፋችሁ፣ መታደሳችንን ግን እናሳይ። የቀድሞ ስማችን ሲጠቀስ መታደሳችንን የሚያሳይ ፍሬ ግን ይታይብን። የትላንትናው ሰፈር ውስጥ አለመገኘታችንን ዛሬ ያለንበት ሰፈርና ዛሬ ያለን ህይወትና የቀድሞ ሰፈር የቀድሞ ህይወት ፈጽሞ የማይገናኙ የሰማይና የምድር ያህል የተለያዩ መሆናችንን የሚያሳይ ፍሬ ግን ይገኝብን። በመሰረቱ ማንኛውም ሰው ቅድም እንደነገርኳቸው ያንዳንዱ የተሰወረ ያንዳንዱ የተገለጠ ነው እንጂ ማንኛውም ሰው የቀደመ ታሪክ አለው። ድግሪው ይበላለጥ ይሆናል እንጂ። ስለዚህ ታሪክ እንደሌለው መሆን የለብንም። ለዚህ ነው ዘማሪ ሲዘምር ታሪኬ የጀመረው በቀራንዮን በመስቀሉ ግርጌ፣ በአጋጣሚ አይደለም መወለድ ማደግ፣ ጠላት ሲመሽበት ለእኔ ግን ሲነጋ፣ ይሄ ውብ ታሪኬ ተጀመረ እዚያ ጋ። ምስጋናዬ ለጌታዬ። ታሪኬ የጀመረ የት ጋ ነው? መስቀሉ ጋር። ከዛ በፊት ግን ሌላ ታሪክ ነው ያለ፣ አዲስ ታሪክ ነው የተጀመረ። ስለዚህ አሮጌውን ታሪክ አንዳንዴ ወይ ሰው ያመጣዋል ወይ ሰይጣን ያመጣዋል። ያመጡና ትላንትና አላውቅም ነበር እንዴ ምናምን፣ አዎ ታውቀኛለህ፣ ልክ ነው፣ እግዚአብሔርንም በድያለሁ፣ አንተንም በድያለሁ፣ ከሌንም በድያለሁ፣ ዛሬ ግን በጌታ አዲስ ሰው ሆኛለሁ። ይሄንን ማለት መቻል ብልህነት፣ ይሄንን ማለት መቻል መንፈሳዊነት ነው። እግዚአብሔር አይናችን ይክፈት። እግዚአብሔር አይናችን ይክፈት። ስድብ የሚመጣው በብዙ ምክንያት ነው። በልጅነት በመበለትነት ኑሮ ጊዜ በራሳችን ላይ ያመጣነው ስድብ አለ ብዙ ጊዜ። ለዚህ ነው መጽሐፍ ቅዱስ ሲናገር የመበለትነትና የልጅነት ስድብ ይለዋል። የመበለትነት ስም ማለት ወይም ስድብ ማለት መበለት ሆና የምትኖር ሴት አግብታ ባሏን ትታ ፈታ የምትኖር ሴት
መሪ የላት የሚመራት የላት የሚመራት ማነው ፍላጎቷ ነው ፈቃዷ ስለዚህ መበለት የምታደርገውን የተበላሸ ነገር ስለምታደርግ ሰው ሁሉ በመጥፎ ስም ያነሳታል የመበለትነት ስድብ መበለት ትሸከማለች ቀደም እንዳልነው ጋለሞታ የልጅነት ስድብ የሚባል ደግሞ ልጅ በምንሆንበት ጊዜ ምንም ያህል በእድሜያችን ብናድግ በመንፈሳዊ መረዳት ወይም በአእምሮ እውቀት ልጅ በምንሆንበት ጊዜ መልካም ነገርና የተሳሳተ ነገር ተደባልቆ ውስጣችን ይገኛል በብዛት ለዚህ ነው በአማርኛው አባባል የልጅ ነገር ሁለት ፍሬ ነው አንዱ ብስል አንዱ ጥሬ ነው የሚባል ሁለቱንም ነው በኪሱ ይዞ የሚሄድ ስለዚህ ሲያወጣ የበሰለውንም ጥሬውንም ነው የሚያወጣው እናንተ የምትፈልጉት ብስሉን እሱ ግን የሚያወጣው ጥሬውን እና እንደ ልጅ በኖርነው ዘመን ባሰብነው ዘመን በወሰነው ውሳኔ ያጠፋናቸው ጥፋቶች ያሸክሙን ስሞች አሉ። የልጅነት ስድብ፣ የመበለትነት ስድብ፣ ባለማወቅ በኖርነው ልጅነት አለማወቅ ማለት ነው። እውቀታችን ከፊል ሲሆን ልጅ ምንም አያውቅም ማለት አይደለም። የሚያውቀው ግን ምኞቱን ተከትሎ አንዳንድ ጊዜ ልጆችን እስቲ ታዘቧቸው ልጆች ህፃናትን እናንተ ይጠቅማቸዋል ብላችሁ እንዲያደርጉት የምትነግሯቸው ነገር ይሄው ቀስ ያሉ ግድ ስለሆነባቸው የሚሰሩት ግድ ስለሆነባቸው ትእዛዝ ስለሆነባቸው እነሱ የሚፈልጉትን ለማድረግ ግን እኛ ለሊት ከእንቅልፍ ይቀሰቅሳል ነገ እነሱ የሚወዱት ነገር የሚደረግ ከሆነ እተኛንበት መጥተው ሰዓቱ እኮ ደርሷል ገና ነው ቆሳ ለምን ብትሉ ይፈልጉታል አያችሁ ዕውቀታቸው ከፍላጎታቸው በፍላጎታቸው የሚነዳ በምኞታቸው የሚነዳ የልጅነት ስድብ የሚባለው ልጅነት አለማወቅ ነው ማለት ነው ባጭሩ ምን አሁን በድሜ ከኔና ከናንተ አብዛኞቻችን ልጆች አይደለንም በድሜ ልጆች የሚባሉት ትንንሾች ናቸው እድሜያቸው ከ18 ዓመት በታች ያሉት ናቸው ነገር ግን በአእምሯችን በመንፈሳዊ ነገር ምን ያህል በሳሎች ሆነናል የሚለው ወሳኝ ነው ስድብ እንዳንሸከም ታውቃላችሁ ስለ አንዳንድ ሰው እድገት ሲናገሩ ሰዎች ምን እንደሚሉ ከዚህ በፊት ብዙ ጊዜ ብያለሁና እንደ ሸምበቆ አደገ ነው የሚባለው ወጣ ወጣ ወጣና እንደ ሸምበቆ ተንከባለለ እንደ ሙቀጫ ይባላል ምን ማለት ነው ሸምበቆ አይታችኋል ያድጋል ያድጋል ያድግና መጨረሻ ላይ ምን ይሆናል ስለዚህ እንግዲህ ቀጥ ብሎ ማደግ አይችልም ማለት ጥንካሬ የለው ውስጡ ቀፎ ስለሆነ ውስጡ ቱቦ ስለሆነ ያ ቱቦ አቅም እንዲኖረው ያደርገው ምን ያርጋዋል እንዲያጋድል ያርጋው ራሱን ተሸክሞ መቆም አይችልም ብስለት ስናጣ ጠንክረን መቆም ያቀተናል እናድግ እናድግና የሆነ ቦታ ላይ አለማደጋችንን የሚያሳይ ነገር እንሰራለን ያኔ ስም ይሰጣል ኦኬ ስህተት ያለ ነው እዚህ ጣሊያን ምድር ምን ይላሉ ዝባያሬ ኤውማና ይላሉ እንደው ለመሳሳት ለራሳቸው ምክንያት መስጠታቸው ነው መጥፎ ነው እንጂ የሚሉት እነት ነው መሳሳት ሰው ስለሆነ ነው ማለታቸው ዝባያሬ ኤውማና ኦኬ እግዚአብሔርም ቃል ይለና ሁሉ አጥያትን ሰርቷል እግዚአብሔርም ክብር ጎሏቸዋል ግን መሳሳታቸው በማወቅ ከስተታቸው ለመነሳት የፈቀዱ ስንቶች ናቸው ጥያቄውስ ስንቶቻችን ነው ያንን የቀደመውን በስተታችን ምክንያት የተሸከምነውን ስም ለማረም ጥረት ምናደርግ ከእንግዲህ በኋላ የቀድሞ ስሜ ነው እንጂ ያ ታሪክ ያሁኑ ህይወቴ አይደለም ለማለት የሚገባንን ያደረግን ያለን ስንቶች ነን ራባ አድርጋ ውጤታማ ሆናለች ጳውሎስ አድርጎ ውጤታማ ሆኗል ጴጥሮስ አድርጎ ውጤታማ ሆኗል ብዙዎች የእግዚአብሔር ቃል እንደሚነግረን ቀራጮችና ጋለሞታዎች ወደ እግዚአብሔር መንግስት በመግባት ይቀድሟቸዋል ሲል የቀድሞ ታሪካቸውን ትተው አዲሱ ታሪኩ ስለገቡ ነው ማለት አሮጌ ቀልቀሎ ውስጥ ወይም ስልቻ ውስጥ አዲስ ወይን ጠጅ መክተት አይቻልም። ከኔ ገናቸው ገነጭ ስልቻ ታውቃላችሁ በድሮ ዘመን ጋን ምናምን ምናምን በሌለበት ጊዜ አሁን ምን ተቀማቸው ፋሽኮ በርሜል ምናምን እንላቸው በሌሉበት ዘመን ወይን ጠጅን ምን ውስጥ ነው የሚያስቀምጡት ቀልቀሎ ውስጥ ወይም ስልቻ ውስጥ ነው የሚያስቀምጡት ስልቻ ቀልቀሎ ቀልቀሎ ስልቻ እንደሚባለው እዛው ስለሚቀመጥ ቀልቀሎና ስልቻ አሮጌ ወይን ጠጅ ከተሰራ ከተዘጋጀ የቆየ የሆነ ወይን ጠጅ አሮጌው ቀልቀሎ ውስጥ ይከተታል ለምን መሸካከም ይችላል
ዛሬ የጠመቃችሁትን ወይን ጠጅ ዛሬ የሰራችሁትን ጨምቃችሁ ወይን ጠጅ እንዲሆን ፈርመንቴሽን እንዲቀጥል ለታስቀምጡት የፈለጋችሁትን ወይን ጠጅ ማስቀመጥ ያለባችሁ አዲስ ስልቻ ውስጥ ነው፣ አዲስ ቀልቀል ውስጥ ነው። አለበለዚያ ምን ያደርጋል? አሮጌውን ያንን ብዙ ለፍቶ የደከመውን ምን ያደርጋል? ያፈነዳል። አዲሱን ህይወት በአሮጌው ማንነቱስ መኖር አይችልም። አዲሱ ህይወት አዲሱን ማንነት ለብሶ መኖር ያለበት እኛ በክርስቶስ ምን ሆነናል? ማንንም በክርስቶስ ቢሆን አዲስ ፍጥረት ነው። አሮጌው ነገር ምን ሆኗል? አልፏል። አዲሱ ሰው የቀደመውን ስም ይሸከማል እንጂ የቀደመውን ተግባር አይሸከምም። አዲሱ ሰው በቀደመው ስራው ይጠቀሳል እንጂ የዛሬው ስራው የሚያስመሰግነው እግዚአብሔርን የሚያስከብር የዛሬው ንግግሩ፣ የዛሬው ጨዋታው፣ የዛሬው አስተሳሰብ ይሄንን ማሳየት መቻል ይተበከብናል። ወገኖች መለወጣችን ባፋችን ብቻ መንናገረው ሳይሆን በተግባር የሚታይ መሆን አለበት። ብዙ ጊዜ ስለራሳችን ፖዚቲቭ አመለካከትን ያለን ሁላችን ሰው ስንባል ሁሉ ጊዜ ስለራሳችን ስናስብ እኔ ትክክል ነኝ፣ እኔ ተሻልኩ ነኝ፣ እኔ ትክክለኛ ነኝ እንደዛ ብለን ነው እናስብ። ስለዚህ ስህተታችን አይታየንም። ምንድነው የሚታየን? የሌላው ሰው ስህተት ነው የሚታየን። ለዚህ ነው የጻድቅ ሰው የጠቢብ ሰው አይኑ በሌላ ሰው ላይ ሳይሆን በማን ላይ ነው? በራሱ ላይ። አይኔ በኔ ላይ ነው በሉት ተጠቀባቸው ነው። የኔ አይን በኔ ላይ ነው በሉትስ። እኛን በመናይበት ጊዜ ራሳችንን በመናይበት ጊዜ እኔ ከእግዚአብሔር ሐሳብ ጋር ለመራመድ የሚጠበቅብኝን ያረኩ ነው የእግዚአብሔር የሚያሰኘኝ ፍሬ አለብኝ ወይስ የለብኝም የሚለውን ለመመርመር ይመቸናል። እኛ ግን ብዙ ጊዜ ሰው ነው መንመረምረው። ምስጋና ለራሳችን እንሰጣለን። መመርመር ደግሞ ሰውን ነው መንመረመር። ከዚህ የተነሳ ሰው እኛ ላይ መለወጣችንን የሚያሳይ ፍሬ ሊያገኝብን እንደሚገባ እንዘነጋለን። ስለምን ዘነጋ? ሰው ምን ያገኝብናል? አዲሱ አቁማዳ ውስጥ ገብተን ግን አሮጌ ማንነት ይዘን ያገኘን። በቅዱሳን መካከል ሆነን ቤተክርስቲያን ውስጥ ሆነን ግን አሮጌ ማንነት ለብሰን ያገኘናል። ስራ ቦታ መንገድ ላይ ተገናኝተን እንዴ ክርስቲያን አይደለህም እንዴ ክርስቲያን አይደለሽም እንዴ ይለናል ሰው። ለምን ያገኝብናል? ረዓብ በተግባሯ ነው መለወጧን ያሳየችው። አንድ ግልሙትናን ምን አርጋለች? አቁማለች። ለዚህ ምሳሌ የሚሆነን የረበረበችው ነው። ቅድም ያሳየዋችሁ የተልባ እግር የምትረበርብ የምትወቃ ልብሷን የምትሰራ ሆቴሏን በሰነ ስርዓት ነው ደግሞ ያስተዳደረች የነበረችው። ምክንያቱም ከነዚህ ከአይሁዳውያን ጋር ምንም አይነት መጥፎ ግንኙነት አልነበራትም። እንደውም የእግዚአብሔር መሆናቸውን አውቃ ለእግዚአብሔር ሰዎች የሚሰጠውን አክብሮት ሰጥታቸዋለች። ከጠላታቸው ሸሽጋቸዋለች። ወገናዊነቷን ከማን ወገን አድርጋለች? ከእግዚአብሔር ሕዝብ ወገን አድርጋለች። ተግባር አላት። ስትረዳቸው በጣም ግልጽ ባለ መንገድ እነሱን ፈጽሞ አደጋ ሊያገኛቸው በማይችል መንገድ ነው የረዳቻቸው። እነሱን ፍለጋ የመጡትን ሰዎች ወጥተዋል። አሁን ብትከተሏቸው ልባቸውን አንጠልጥላ አሁን ብትከተሏቸው ደርሳችሁ ትይዟቸዋላችሁ። ሩጥሩጥሩ ትፈልጓቸው። ይህን ሁሉ ያደረገችው ለማን ነው ሲባል እነዚህን የእግዚአብሔር የሆኑ ሰዎች ከልብ ለማዳን ለይምሰል የምታደርገው አልነበረም። ከልቧ የምታደርገው የተለወጠ ሰው የሚሰራውን ሁሉ ለይምሰል አይሰራም፣ ከልቡ ነው የሚሰራው። እግዚአብሔር ይርዳ። ሲሰጥ ፈቅዶ ነው የሚሰጠው፣ ሲወድ ፈቅዶ ነው የሚወደው፣ ሲሰራ ወዶ ነው የሚሰራው፣ ሲያገለግል ወዶ ነው የሚያገለግለው፣ ሲታዘዝ ወዶ ነው የሚታዘዘው። ለምን? የተለወጠ ሰው ባህሪ ከልብ ነው፣ ለይምሰል አይደለም። ሰላዮቹን ለማዳን ያደረገችውን ጥረት ስትመለከቱ፣ የሥራዋን ባህሪ ስትመለከቱ፣ ከእግዚአብሔር ሕዝብ ጋር መተባበሯን ስትመለከቱ፣ ይሄ ስሟ የቀድሞ ስሟ እንጂ የአሁን ባህሪዋ መገለጫ እንዳልሆነ ግልጽ ነው። ወገኖች እግዚአብሔርና ሰው ሲመለከተን እኔና እናንተን የሚያይብን ሥራ የሚያይብን ፍሬ የዛሬውን ማንነታችንን እንደሚገልጠው እየተረዳ በፈርሃ እግዚአብሔር በአዲሱ ሰው ማንነት የምንኖር ነን? ይህን ጥያቄ እያንዳንዳችን ለራሳችን እንመልስ። እግዚአብሔር ይርዳ። ቆመን እንጸልይ።